ቅድም ሲያነሱት የነበረው አሁን ምክንያት ብለው በኢትዮጵያ ምጣኔ ሀብት ላይ ፈተና እንዲሆኑ ከገፊ ምክንያቶች ተብለው ከተነሱት ውስጥ አንዱ የትምህርት ጉዳይ ነው በተለይ የኢትዮጵያ ነባሪ ሁኔታ ሌላ ነው የሚጠናው ለመተግበር የሚሞከረው ከውጭ የሚወሰደው ንድፈ ሀሳብ ደግሞ ከእኛ ጋር ብዙ አይገጥም ይሄ በኢኮኖሚ ብቻ ሳይሆን በሁሉም ነው ለምሳሌ ጋዜጠኝነት አለም ውስጥ የጋዜጠኝነት ትምህርት ቤት የሚያስተምሩት ሳይንስ ሌላ ነው የኢትዮጵያ ነባሪ ሁኔታ ሌላ ነው ና ጋዜጠኞች ተመርቀው ከወጡ በኋላ ወደ በተግባር ለመተርጎም የተማሩትን ነገር በጣም ይቸገራሉ ከተለያዩ ኤዲቶሪያሎች ጋር ግጭት ውስጥ ይገባሉ እንዲ ጉዳዮች አሉና እንደ ሀገር ምንድን ነው ታዲያ መሰረታዊ ችግራችን ለምንድን ነው ይህን ረጅም አመታትን እንግዲህ የዘመናዊ ትምህርት የሚባለው ከመጣ ወደ እኛ ሀገር አንድ ክፍለ ዘመንን አስቆጥሯል በዚህ ሁሉ ሂደት ውስጥ ተምረን ለራሳችን የሚሆን ነገር ማምጣት የለብንም ወይ እስከመቼ በርካታ የሰው ኃይልና ገንዘብን እያባከንን ለሀገሪቱ የማይስማም ደግሞ ለመተግበር የሚያስቸግር ነገርን ልንከተል እንችላለን የሚለውን እርሶን እይታ በነካፈል ደስ ይላል አሁን እኔ የሚለው ሙሉ በሙሉ ሳይሆን ብቻ ነው አሁን ጠቅልል አድርገን ስናየው ትምህርት ብዙዎቹ ፖሊሲዎችየትምህርት ፖሊሲ እና የትምህርት መመሪያዎቻችን ከተለያዩ ሀገራት ነው የሚገለበጡት የሆነ ወቅት ላይ ከጀርመን ነበር የተገለበጠው የሆነ ወቅት ላይ ከቻይና የሆነ ወቅት ላይ ኮሪያ ተኮረጆ ነበር እንደዛ የተኮረጁ እና የሚመጡ ከሌላ ሀገር ቴክኖሎጂን ወይም አዲስ ነገር ማምጣት ስህተት አይደለም ይሄ በሙሉ መቀበል አለብን ስህተት አይደለም ስህተት የሚሆነው ከዛ ከሆነ ሀገር ስታመጣውና ወደኛ ስተገብረው የእኛን እንዲመስል መቦረሽ ያለበት መቦረሽ መስተካከል ያለበት መስተካከል መለወጥ ያለበት መለወጥ መግጠም እንዲችል ወደኛ ኢኮኖሚ ወደኛ ማህበረሰብ መግጠም እስከሚችል ድረስ መስተካከል ባለበት መልኩ ተስተካክሎ መምጣት መቻል አለበት አሁን ትምህርት ስርዓታ ብዙ ጊዜ እንቀያይረዋል ለምሳሌ እኔ እንኳን አስተማሪ በነበርኩበት ሶስት አራት ጊዜ ሲቀየር አስታውሳለሁ ትምህርት አንዴ ሶስት የተማርኩት አራት ዓመት በነበረው ነው ከዛ ከኔ በኋላ ያሉት በሶስት ዓመት በዲግሪ መያዝ ጀመሩ እንደገና ተመልሶ ደግሞ በአራት ዓመት ዲግሪ መያዝ እየተጀመረ ነው ውስጥ ላይ ስትሄድ ግን ኮንተንቱ የተቀየረ ነገር የለው የምናስተምራቸው ትምህርቶች አራትም ዓመት የነበሩ ሶስትም ዓመት በነበሩ ጊዜ የተቀየረ ውስጣዊ ይዘት የላቸውም ያ ነው ይዘቱ እስካልተቀየረ ድረስ የምናውቀው የኢትዮጵያ ኢኮኖሚ የኢትዮጵያ ችግሮች ከኢትዮጵያ ከምናስተምረው ትምህርት ከሳይንሱ ጋር መገጣጠም የሚችሉት ውስጣዊ ይዘቱ ሲቀየር ነው ይዘቱ ግን ብዙ አልተቀየረም እሱ ድረስ መውረድና ማስተካከል ወደ ኢትዮጵያ ኮንቴክስት ሁኔታ ማምጣት መቻል አለብን ያ የለም እኛ ሀገር ያ ለመኖሩ እንዳይገጣጠም አድርጎታል ስራ ከተሰራን ከለወጥ ነው አይቀር እስከ ውስጣዊ ይዘቱ ድረስ መለወጥ እኛን ወደ እኛ እኛን በሚመስል የእኛን ኢኮኖሚ ባህሪ በሚመስል የእኛን የኢኮኖሚ ችግሮችን ምክንያት የያዘ መጽሐፍት የያዙ ማስረጃዎች የያዙ ማብራሪያዎች ያስፈልጉናል እስካሁን በዚህ መልኩ በይዘት ያላቸው መጽሐፍትም እንኳን ራሱ የለንም አልጻፋችሁም ወይ ለምን እሱ አንዱ ተጠያቂ ሊሆን ይችላለሁ እንግዲህ ወደፊት በሚኖረን ጊዜ እናዘጋጃለን በርከት ያሉ ጉዳዮችን እንጠብቃለን በቀጣይ እንደናንተ ካሉ የሙያ ማህበራት ወደ ቀጣይ እንሻገርና እንግዲህ አንድኛው ጉዳይ ለምጣኔ ሀብታችን ችግር የገቢና ወጭ ንግድ አለመጣጣም ወይም ደግሞ የንግድ ሚዛኑ ብለው ቅድም ሲገልጹት የነበረው ነው ከዚህ ጋር አያይ መንግስት ምን ያክል ርቀት እየሄደ ነው የሚለውን ነገር የእርሶን እይታ እንድንካፈል ብዬ ነው ለምሳሌ ስንዴን ኤክስፖርት ለማድረግ በተደጋጋሚ ዘገባዎች እየተሰሩ ነው መንግስትን በተደጋጋሚ ሪፖርቱ እየነገረን ይገኛል ጠቅላይ ሚኒስትሩን ጨምሮ ስንዴ ለወጭ ገበያ የማቅረብን ነገር ከኬንያም እንዲህም ከተለያዩ በስም የሚጠቀሱ ሀገራትም ጭምር መዳረሻ ሆነው እየተገለጹ ይገኛል አገር ውስጥ ግን አሁንም እጥረቱ አለ የሰብል ወይም ደግሞ አጠቃላይ የእህል አቅርቦቱ ና ምንድን ነው የሚያመለክተን የውጭ ምንዛሬ ለማግኘት ስንል ያገኘነውን ሁሉ ወደ ወጭ ገበያ የመላክ ነው ወይስ ደግሞ ምንድን ነው መንግስቴን ሲል ምን ማለቱ ይሆን እርስ የሚታየት እንደዛ ዘርፍ ላይ እንደሚመራመር ሰው ምን ማለት ነው ወጭና እና ገቢ ንግዱን ሚዛን አሁንም ችግር አለበት እያልን በምንገኝበት ወቅት ላይ እንደገና የውስጡ ፍላጎት በጣም ሰፊ ነው ኢትዮጵያ ውስጥ ፍላጎቱና አቅርቦቱ አልተመጣጠንም የሚሉ ሁለት ኮንቴንዲንግ የሆኑ ጉዳዮች ይመስሉኛልና እንዴት ነው ልታረቁ የሚችሉት እንቆቅልሽ አይነት ነገር የሚመስሉ ያልተጣጣሙ ነገሮች አሉ እንደሚታወቀው የኢትዮጵያ ኢኮኖሚ የውጭና የገቢ ንግዱ ሚዛን በጣም ሰፊ ነው አሁንም ባለፈው ብሔራዊ ባንክ ገዢ ከዛሬ ሁለት ሳምንት በፊት ሪፖርት ሲያደረጉ ሰምተናል 33 ቢሊየን ለ9 ሚሊየን ነው 33 ቢሊየን ወደ ሀገር ውስጥ ያስገባ ነው ነው 9 ሚሊየን ደግሞ ወደ ውጭ ላክ ነው ነው ይሄ በጣም ከፍተኛ ልዩነት ያለው ነው ስለዚህ ልዩነቱ ከመሻሻል ይልቅ በጣም እየገዘፈ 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 ሄደ ነው ይሄ ለምን ሆነ እንደው ባጭሩና ኮርኮር የሆኑ ምክንያቶችን ለማስቀመጥ ያክል የመጀመሪያው በአገር ውስጥ ያሉ ኢንዱስትሪዎቻችን አገር ውስጥ ኢኮኖሚው በከፍተኛ ሁኔታ የውጭ ምርቶችን ተጠቃሚ ኢኮኖሚ ነው እሱ መሆኑ በቀጣይነት ከውጭ የምናስመጣው ምርት ቀጣይነት ባለው መልኩ ከፍተኛ እንዲሆን አድርጎናል ኢኮኖሚው በአገልግሎት ዘርፍ የሚመራ መሆኑም ደግሞ ለዚህ ከፍተኛ አስተዋጽኦ ያደርጋል ብዙ ጊዜ የማንመለከተው ፖሊሲ አውጮችም የመንግስት አካላትም እየተመለከቱ ያልሆነ የኢትዮጵያ ኢኮኖሚ እያደገ ነው አሁ ያስማማናል እያደገ ያለው ግን በተጣመመ መልኩ ነው እያደገ ያለው ፍላጎትን መሰረት ያደረገ በላተኛ ኢኮኖሚ ነው እየተፈጠረ ያለው በላተኛ ኢኮኖሚ ደግሞ የሀገር ውስጥ ምርቱ ካልበቃው ከውጭ ያስገድዳል ስለዚህ ከውጭ እንድታመጣለት የሚያስገድድ ኢኮኖሚ ከያስክ ቀጣይነት ባለው መልኩ ከውጭ የምታስመጣው ግብት ከፍተኛ እንደሆነ ይቀጥላል ስለዚህ የአገልግሎት ዘርፍ እየመራው ከፍተኛ ፍላጎት መሰረት ያደረገ ኢኮኖሚ እስካለን ድረስ አሁንም የንግድ ሚዛናችን እንደሰፋ ይቀጥላል ብዙ ሙከራዎች ይደረጋሉ አዳዲስ ምርቶች ወደ ውጭ ለመላክ እየተሞከሩ ነው አዳዲስ የገበያ መዳረሻዎችን ለማፈላለግ እየሞከረ ነው መንግስት كبار لو ولاد الناس وستعمل استعمل الكتريك መሸጥ አይታሰብም ነበረ አሁን ላይ ኤሌክትሪክም አንዱ ወደ ውጭ የሚላከው ምርቱ ነው ወደ ውጭ የውጭ ምንዛሬ እያስገኘ ነው እና የተለያዩ አዳዲስ ምርቶችን ወደ ውጭ መላክ በጣም መስራት ካልተቻለ የውጭ ምንዛሪ ወደ ውጭ የምንልካቸው ምርቶቻችን መዳረሻቸው ማስፋት ካልተቻል እና ከፍተኛ የሆነ ወደ ውጭ የምንልከው ምርት ከሌለን ልዩነቱን ማጥበብ አንችልም ምንም ምናልባት ወጪህን ልቀንስ ያለ አንዳንድ ወደ ሀገር ውስጥ የሚወጡ ምርቶችን ለምሳሌ ወደ ወርከብ ሁለት ወር በፊት ብሔራዊ ባንክ እና የፋይናንስ ሚኒስቴሩ የከለከሏቸው ወደ 38 የሚጠጉ ምርቶች ነበሩ ወደ ሀገር ውስጥ እንዳይገቡ ኤልሲ እንዳይከፈትላቸው እንደዚ አይነት መፍትዎችም እንደ ማስታገሻ ልዩነቱን ማጥበቢያ የተለያዩ መፍትሄዎች ሊወሰዱ ይችላሉ ቤዚክ እና መሰረታዊ ልዩነቱን ማጥበቢያው ግን አንደኛ የኢኮኖሚ ጥገኝነቱን ወደ አገር ውስጥ ግባቶች እንዲሆን ማድረግ ወደ ውጭ የሚላከው ምርት በተቻለ መጠን አይነቱንና መዳረሻውን ማስፈ ለመስፋት መቻል ልክ እንደ አይነት እድሎችን በምናጣበቅ ጊዜ የሚብረከረክና የሚንቀጠቀት ኢኮኖሚ ከያዝን ምንጊዜም ቢሆን ልዩነቱ እየሰፋ ነው ስለዚህ መዳረሻዎችን በጣም ማስፋት ይጠበቅበታል የተለያዩ ምርቶችን ወደ ገበያ ማምጣት ወደ ውጭ አለም ገበያ ማምጣት የሚቻልበትንና አቅርቦቱን በመጨመር የልዩነቱን ማጥበብ የሚቻልበትን ያለበለዛ ቅድም እንደተነጋገር ነው ፍላጎትን መሰረት ያደረገ አገልግሎት ዘርፍ የሚመረው ኢኮኖሚ ስለሆነ ያለን ከፍተኛ ምርቶችን ከውጭ ፈላጊ ነው ለረጅም ጊዜ ሊቆይ ይችላል መንግስት በዚህ ዙሪያ የሚመለከታቸውን አካላት አስተባብሮ መስራት ካልቻለ ስለዚህ የተለያዩ ምርቶችን ወደ ውጭ መላክ ጀምሯል አንዳንዶቹ ምርቶች የሀገር ውስጥ ፍላጎት ሳይሟላ ነው ወደ ውጭ እየተላኩ ያሉ ለምሳሌ ስንዴንልካለው እያለ ነው በአንጻሩ ደግሞ ከፍተኛ የሆነ የምግብ ዋጋ ንረት እየተስተናገደ ያለበት ስንዴ ደግሞ አንዱና መሪው የምግብ ግባት ነው ስለዚህ ይሄም አገር ውስጥ ፍላጎቱ ሳይሟላ ወደ ውጭ ልካለው እየተባለ እየተነገረ እየሰማን ነው ኤሌክትሪክም እንደዚሁ ብዙ ማህበረሰብ የኤሌክትሪክ አቅርቦት የለውም እንደውም አሁን ላይ በተቻለ መጠን መቆራረጡን በአንጻሩ የቀነሰበት ከተሞች አካባቢ ያለው ሰስተነብል አይነት በሚባል መልኩ እንኳን ባይሆን በተወሰነ መልኩ የተሻሻለ አቅርቦት አለው እንጂ አብዛኛው ማህበረሰብ ኤሌክትሪክ አቅርቦት የለውም በሀገሪቱ ከወሰድና ይሄም እያለ ግን ወደ ውጭ ይላካል ምርቶችን በሁለት መልኩ ወይም በሁለት ሁኔታ ወደ ውጭ ሀገር ልትረካቸው ትችላለ አንደኛው የተተረፈረፈ ምርት በሀገር ውስጥ ሲኖርህ የውጭ መዳረሻ የውጭ ገበያ ትፈልግና ያ የተተረፈረፈ ምርት ወደ ውጭ ገበያ ልትልከው ሁለተኛው ግን አንተም ቅድም ጨርፍ ለማድረግ እንደሞከርከው ምርቶችን ወደ ውጭ የምትልካቸው ወደውጭ የተሻለ ዋጋ የምታገኝባቸው ከሆነና ከውጭ የምታመጣው ገንዘብ የተሻለ ሀገር ውስጥ ስራ የሚሰራ ከሆነ ወደ ውጭ ልትልክ ትችላለ ይሄ ኮስት የሚባል ነገር አንተ بتوصل مالكو مرتع الله አገር ውስጥ ፍላጎቱም ሳይሟላ ቢሆን ትልከውና ከውጭ በዛ ባገኝኸው ገንዘብ የተሻለ ምርታማ የሚሆን ቴክኖሎጂ ምርታማ የሚሆን ለኢኮኖሚው ግብአት የሚሆን ነገር የምታስመጣ ከሆነ የሀገር ውስጥ ፍላጎቱም ሳይሟላ ቢሆን ወደ ውጭ ምርቶች ልትልካቸው ስለዚህ አሁን ላይ የሆነ ያለው ስንዴውንም ኤሌክትሪኩንም ወደ ውጭ የምንልከው ምናልባትም የምናስመጣው የውጭ ምንዛሬ ከውጭ የምናመጣቸውን የተሻለ ምርት የሚችሉ ግባቶችን ሊያስገባን በሚችል መልኩ ከታሰበ ትክክለኛ እንችላለን የሀገር ውስጥ ፍላጎቱም ሳይሟላ ምናልባት ስንዴ ሽጠህ ወይ ሌላ አዲስ ቴክኖሎጂ ግብርናው ላይ ለምሳሌ የተወሰነውን ስንዴ ሽጠኸው ማዳበሪያ ልታስገባበት ይችላለ የግብርና ቴክኖሎጂ ታስገባ ዘንድሮ ተቸግረ ቢሆን ኔክስት ር ወይም የሚቀጥለው ላይ የተሻለ ምርት ስለዚህ ኦፖርቹኒቲ ኮስቱ አነስተኛ ከሆነና ወደ ውጭ ልከው የተሻለ ገቢ አግኝተ ያ የተሻለ ገቢ ደግሞ የተሻለ ቴክኖሎጂ የተሻለ አሰራር የተሻለ ግብአትን የሚያመጣል ከሆነ ወደውጭ ትክክለኛ ነው ይሄ ሲደረግም የነበረ ነው በኢኮኖሚክስ አስተምሮ የእንግሊዝ ኢኮኖሚስቶች የሚባሉ አሉ መርካንቲሊስት የሚባልና ና ያኔ መጀመሪያ በ14 እና በ 15 ክፍለ ዘመን እንግሊዝ የዓለም ሀያል መሆን አለባት የሚል አስተሳሰብ የነበራቸው ግሩፕ ነበሩ እንግሊዝ ምንም ቢሆን ወደ ውጭ ምርት ትልካለች ወደ ር እንዳታስገባ የሚል ነበሩ የቡሊየን አስተሳሰብ ይባላል በጣም አስተሳሰብ ነው በኋላ እየተሻሻለ መጣና ያንን ወደ ውጭ ላክ ነውን እኮ ወደ ሀገር ውስጥ አስገብተን የተሻለ ባሌው አዳርገን ወደ ውጭ ደግመን የምልከው ከሆነ ብናስገባም ስህተት አይደለም የሚለው ይሄ ትሩ መርካንቲሊስት ይባል የድሮ አስተሳሰብ ነው የሚገርም እስካሁንም ድረስ ይሰራል አንዳንዴ ኦልድ ነው ልንለው ማንችለው አስተሳሰብ ነው እና በዚህ አስተሳሰብ የተሻለ ምርት ሊያመርቱ የሚችሉ ቴክኖሎጂዎችን ለማምጣት የሚያስችል የውጭ ምንዛሬ ማምጣት ታስቦ ለዛ ከሆነ ወደ ውጭ ቢላኩም ስህተት አደለም አሁንም ብቻም አደለም በነገራችን ላይ ኢትዮጵያ ቡና በ1990ዎቹ ላይ አገር ውስጥ ስኳር 199 ዎቹ ላይ ስኳር አገር ውስጥ ዘጠኝ ብር እየተሸጠ አለም አቀፍ ጫረታ ላይ በአምስት ብር ተሽጦ ያውቃል በአምስት ብር በብር ሳ በአምስት ብር ለምን አገር ውስጥ ፍላጎቱ እንኳን ባይሟላም አገር ውስጥ የተሻለ ዋጋ እንኳን እየተገኘ ከውጭ የምናመጣው ፎሬን ከረንሲ አገር ውስጥ ኢኮኖሚ ላይ የራሱን ስራ ስለሚሰራ እንዲም አይነት የሀገር ውስጥም ልምድ አለ እና እንዲህ ሊደረግ ይችላል ሀገር ውስጥ እሱ ነው ጥያቄውም አሁን ሰዎች የሚከራከሩበት ነገር ሁለቱም በጣም ያስፈልጉናል ኢትዮጵያ የውጭ ምንዛሬ እጥረት በጣም ከፍተኛ ነው ለኢትዮጵያ በጣም ያስፈልጋል በዚህ በኩል ደግሞ ገበያው በጣም እየተፈታተ ነው ያለው የምርት አቅርቦት ችግር አለ እጥረት አለ አቅርቦቱና ፍላጎቱ አልተጣጣመም የሚል ደግሞ የመንግስት እዚ ጋር ሌላ እንትን አለና ሁለቱ ዴት ተጣጥመው ነው መሄድ ያለባቸው ሁለቱን እንፈልጋለን በአንድ ጊዜ ግን ሁለቱንም ላናሳካ እንችላል ና በየትኛው መንገድ ነው ልንሄድ ምንችለ አሁን ያነሱት አለ የኤሌክትሪክ ጉዳይ 65 በመቶ አካባቢ የኢትዮጵያ ህዝብ ወይም ደግሞ 65 ሚሊዮን ገደመው ብርሃን የለውም ብሎ ነው መንግስት የሚከራከረው ከህዳሴ ግድ እንትንም ጋር በተያዘ ድርድሮች ላይ ለዓለም አቀፍ ማህበረሰብ ይህንን እውነት ያስረዳሉ እውነትም ስለሆነ ከስንዴ ጋር በተያዘ ከፍተኛ የሆነ የምግብ እህል እጥረት አለ እንደኛ ሀገር ብዙ እየጨመረም ያለ ነው ግን ደግሞ አሁንም ኤክስፖርት ታዘጋይቶታል በአንጻሩ ኢንዱስትሪ ፓርኮችም ውስጥ የሚመረቱ አልባሳትን ብንመለከት አብዛኞቹ ለውጭ ገበያ ይቀርባሉ እንደገና ከፍተኛ ውጪ ተደርጎ ደግሞ ኢትዮጵያ ልብሶችን ጅንስ ምናምን ሳይቀር ተመርቶ የሚላከውን ምናልባትም እሱን አሁን ማወቅ ሊፈልግ ይችላል የትኛው ጋር ነው እያተረፍን ያለ ነው የሚለው ና እዚህም በጣም ልብስ ያስፈልጋል አልባሳት ግን ኤክስፖርት ይደረግና እንደገና በከፍተኛ ውጭ ምንዛሬ ደግሞ ኢምፖርት ይደረጋል ወይም ደግሞ ገቢ ይደረጋል ና እነዚህ ተቃርኖዎች እንዴት እየታረቁ የሆን የሚለው ነው ትልቁ መከራከሪያ በጣም አዎ ይሄንን ነው ማሰብ አሁን ኦፖርቹኒቲ ኮስታችን ምንድን ነው አሁን አንተ የተሻለ ዋጋ ሊያወጣል የሚችል ነገር ትልክና ሙሉ ኢኮኖሚክስ እንደ ሳይንስም የተመሰረተው ፍላጎትና አቅም ስለማይጣጣም ነው ፍላጎት በጣም ብዙ ነው አቅም ግን የመፈጸሚ አቅም ውስን ነው እሱን ለማጠጣም ነው ስለዚህ እሱን በማጠጣም በሚደረግበት ጊዜ አገር ውስጡ ከፍተኛ የሆነ የውጭ ምንዛሬ የሚያስፈልጋት ከሆነና ቤዚክ ለሚባለው መሰረታዊ ለሚባለው ነዳጅ መድኃኒት ማዳበሪያ እንዲ በጣም የሀገሪቱን ኢኮኖሚ በጣም ወስኖ የሚይዙ የሰውን ህይወት ወስኖ የሚይዙ ግባቶችን ማስገባት የግድ ነው የሚሆነው ስለዚህ ምናልባት ሰዓት በላ አንድ ቀል ታድርች አለ በሽታ ኑሮ ግን ያን መዳይ ባታገኘው የህይወት እስትንፋሱ ወዲ ሊያከትም ይችላል ስለዚህ ልንዛ ወሳኝ ለሆኑ ግብአቶች ለማስመጣት ከፍተኛ የውጭ ምዛሬ በሚያስፈልግበት ወቅት ኢኮኖሚው የሚያንቀሳቅሰውን ከፍተኛ ጠቀሜታ ያለውን ነገና ከነገ ወዲያ ጥሩ ምርት ሊያስገኝ የሚችል ግባትን ማስመጣት ለማስመጣት የውጭ ምንዛሪ ያስፈልጋል ስለዚህ የሀገር ውስጥ ፍላጎቱ እንኳን ሳይሟላ እሱን በይደር ትይዘውና ወደ ውጭ ወደ መላኩ ትደርሳለ ይሄ ኦፖርቹኒቲ ኮስቱን ማስላት ማሰብ ይጠይቃል የምናመጣው ነገር የሚጠቅመን ካለም በላይ የምናገኘው ጌኑ በጣም ከፍተኛ ነው ብለን ከታሰበ ወደ ውጭ ቢላኩም ስህተት አይደለም ይሄ በኢኮኖሚ አስተምሮ የኦፖርቲኒ ካልኩሌሽን ይባላል በሱ ካልኩሌሽን መሰረት ሊሆን ይችላል ወደ ውጭ የሚላኩትና ወደ ሀገር ውስጥ ደግሞ ሌሎች ምርቶችን የምናስገባቸው የሚል ሀሳብ አለኝ ማህበረሰባችንም በዚህ መልክ ቢረዳው የተሻለ ነው የሚሆነው አንዳንዴ ዝም ብሎ ከታች ሆኖ ብሌን ማድረግ ስህተት ይሆናል በነገራችን ላይ መኮንነን እንደ ታስቦ ነው ምን ሆኖ ነው የሚለውን ነገር በደም ማጤን ማገናዘብ ከዛ ውጭ ደግሞ አሁን የዋጋ ግሽበቱንም ሌሎቹንም አቅርቦቱን ብቻ መጨመርም ዋጋ ግሽበቱን አያረጋጋውም በነገራችን ላይ እርግጠኛ ነው ስንዴ የተሻለ ምርት ተመርቷል ያ የተመረተ ስንዴ ግን ለማህበረሰቡ የድርሻውን ቢሆን ወደ ውጭ ከተላከው የቀረውን ቢሆን በትክክል ወደ ገቢያው መድረስ የሚያስችል ኢንስቲቱሽን መዋቅር ያልነው ነገር አሰራር ከሌለ ግብይ ሰንሰለቱ በትክክል የሚሰራ እስካልሆነ ድረስ የተተረፈረፈ ምርት ቢመረት የዋጋ ግሾቱ ላያረጋጋው ይችላል ስለዚህ በተወሰነ መልኩ ወደ ውጭ የሚላክ ምርት ይኖራል የተወሰነው ደግሞ ወደ ፍጆታ የሚመጣው በትክክል ወደ ገበያው መድረስ መቻልና ለተጠቃሚው አቬሊቢሊቲ ና የሚባል ነገር አለ አሁን እኔ የመግዛት አቅም ቢኖረኝ የመግዛት አቅም እያለኝ ገበያው ላይ የማላገኘው ከሆነ ግን ምንም የዋጋ ሸጡ አልተስተካከልልኝም ኑሮ ማስተካከል ስለዚህ ኑሮውን ለማስተካከል ምርቱን እንደጨመረ ሁሉ ያ የተመረተው ምርት በትክክል ወደ ገቢው እንዲደርስም ስራዎች መሰራት አለበት ያን ጊዜ የሀገር ውስጡን ፍላጎትም ለማሟላት የሚረዳው ስራ ይሰራል የዋጋ ሸቱንም ማጣጣም ይችላል እንጂ ወደ ውጭ መላኩ ስህተት ላይሆን ይችላል አስዩም የሚላከው ለተሻለ ነገር ወደ ውጭ የውጭ ምዛሪ አምጥቶ ከውጭ የሚመጡ ግባቶችን ለማስገባ በዛ ስሌት ከተ ማለት ነው ጥሩ ወደ ማጠቃለያችን እንድንመጣ እንግዲህ መንግስት የጀማመራቸው የተለያዩ የምጣኔ ሀብት ማሻሻያ እርምጃዎች አሉ በሀገር ውስጥ ምርታማነትን ለመጨመር በተለያዩ ፕሮጀክቶች የሌማት ትርፋት የሚልም ሌሎች ሌሎች ጉዳዮችን የግብርናውን ማጠቃለያ ምርታማነት የሚጨምሩ እርምጃዎችን ሲወስድ እንመለከታለን በተጓዳይ ደግሞ ከአለም አቀፉ ማህበረሰብ ጋር የሚያገናኘውን የካፒታል ገበያን በመንግስት ይዞታ ስር ያሉ ተቋማትን ፋይናንሻል ተቋማትን የተወሰነ ድርሻ የመሸጥ ወይም ደግሞ ይሄ ፕራይቬታይዜሽን ምንለው የሊበራላይዜሽን ፕሮሰስ ውስጥ በጣም እየገባ መሆኑን የሚያመለክቱ ጉዳዮች አሉ ና እነዚህ በቅድም ባልነው የጥቅን ልምጣኔ ሀብት ወይም ደግሞ ማክሮ ኢኮኖሚው ላይ ምን አይነት አበርክቶ ሊኖራቸው ይችላል ምን ጠብቆት አሉ ትርሱ አሁን እነዚህ መንግስት የተለያዩ ሙከራዎችን እንደ ሪቮሉሽን አንዳንዶችንም እንደ አብዮት አይነት ነገር በሚመስል መልኩ እየሞከራቸው ነው ግሪን ሌጋሲ ማስታወስ እንችላለን ከዚህ ከሶስት ዓመት በፊት የተጀመረ የስንዴን የልማት ትሩፋት ናም እያለ ይሄ በነገራችን ላይ እንዲህ አይነት አብዮቶች ህንድ ላይ በጣም አዋጭ ነበሩ ህንድ የዋይት ሪቮሉሽን ይባላለ የሮ ሪሽን ይባላለ ግሪን ሪሽን ይባላለ ዋይት ሪቮሉሽን እንቁላል ወተትን በጣም በተተረፈረፈ መልኩ ለማምረት የተደረገ ነው በዛም በጣም ውጤታማ ነበሩ አሁን ላይ ህንድ ካለም አንደኛ ወተት ምርት አምራች ሀገር ናት በእርግጥ የከብት ሀብቷም በጣም ከፍተኛውን ድርሻ የምትወስድ ና አንደኛነቱን የያዘች እሷ ነች ከዛ የአረንጓዴ አብዮት ይባላል አትክልትና ፍራፍሬ የቢጫ አብዮት ስንዴና ሌሎቹን ለማምረት እንደዚህ በዛ እንደዚ አይነቱ አብዮቶችን በማንቀሳቀስ ወይም ሞቢላይዝ በማድረግ ከፍተኛ ምርት እንዲያመርቱና ኢኮኖሚያቸው ላይ ትልቅ አስተዋጽኦ እንዲያመጡ አድርጓቸዋል እኛም ጋር እየተሞከሩ ያሉት እንደዛ ናቸው ከላይ እስከታች ባለው ግን ቀጣይነት ባለው ይሄዳሉ የሚለው ነገር ጥያቄ ውስጥ ይገባል እኛ ገር ብዙ ጊዜ መጀመር እንጂ ፍጻሜው ላይ የማድረስ ችግሮች ስለሚስተዋሉ ማለት ነው እንደዛ ማድረግ ከተቻለ እነዚህ አገር በቀል የኢኮኖሚ ማሻሻያዎች የሚባሉትን በትክክል ተግብሮ ታች ድረስ ማውረድ የሚቻል ከሆነ ውጤታማ ሊያደርጉ ይችላሉ ከዚሁ ጋር ተያይዞ መንግስት የራሱን ድርሻዎች የመንግስትን ድርሻ በተወሰኑ ድርጅቶችን ወደ ግሎች ማዞር የካፒታል ማርኬቱን የገንዘብ ገበያውንም በተወሰነ መልኩ ለውጭ ሀገር ባላብቶችም የመፍቀድ አክሲዮን ገበያን እንዲጀመር እንዲመሰረት አሁን በሂደት ላይ ያለ ይመስለኛል እንዲህን አይነት ነገሮች እርምጃዎች እየተወሰዱ ነው እነዚህ ምን ያደርጋሉ የመጀመሪያው ከውጭ የሚመጡ የሚኖረን ግንኙነት ጋር የሚሰሩ ስለሆኑ የፎሬን ከረንሲ ወይም የውጭ ምንዛሬ እጥረቱ ላይ የራሳቸውን አስተዋጽኦ ያደርጋሉ ግን በትክክል ሲተገበሩ ጥንቃቄ ያስፈልጋቸዋል አንዳንዶች ድርጅቶቻችን በጣም የህልውና ጉዳይ የሚሆኑ ሀገሪቱን ገጽታ በጣም ገንብተው ያሉ ድርጅቶች አሉ የፖለቲካ የኢኮኖሚ የማህበራዊ ኢምፓክት ያላቸው ድርጅቶች አሉ እነሱ ላይ ወደ ግል ዘርፍ በሚያዞርበት ወቅት ወደ ውጭ ባላብቶች በሚያይበት ወቅት ጥንቃቄ መደረግ መቻል አለበት የትኛውን ድርጅት ነው ወደ ግል የትኛውን ምን ያክል ድርሻውን ነው የሚሸጠው የሚለውን ነገር በደንብ በተጠና መልኩ እንዲያደርገው መልክቴ ነው ይሄ በነገራችን ላይ አንዳንዶቹ ከኢትዮጵያ የኢኮኖሚና የማህበራዊ አቅም አንጻር ሲታይ ኤፊሽንት የሆኑ ድርጅቶችን ለግል ባለሀብቶች መሸጥ አግባብ ላይሆን ይችላል እኔ ለምሳሌ በእኔ ሳቤ የኢትዮጵያ አየር መንገድና የኢትዮጵያ ቴሌኮሚኒኬሽንን ወደ ግል ዘርፍ መሸጥ ከመሸጥ ይልቅ የኢትዮጵያ ኤሌክትሪክ ፓወር የኢትዮጵያ ትራንስፖርትን እነዚህም ብትሸጣቸው የተሻለ ምክንያቱም እነዛ ረ ስታብሊሽ ዳርገዋል ብዙዎች መከራከሪያ ናቸው ጥሩ ጥሩ ስራ ደግሞ ከኢትዮጵያ አቅም አንጻር ሲታይ በቃ በቂ ሊሆኑ ይችላሉ አንደኛ አንዴ ኢንስቶል ካረከው ከዛ በኋላ ምንድን ባለ በእኛ በተለምዶ ምን ተራ ካውካሽ ምን ነገር አለ የምትታለበው ላም እንደ ማለት ነው አንዴ ኢንስቶል ታረጋው ከዛ በኋላ ገንዘብን የሰበሰብ ወደ ውጪ ካፒታል አውትፍሎ በጣም ሀይ ነው የሚሆነው እንዲአነት አግሪ ብሎ ዘርፎች ወደ ግል ዘርፍ በሚዞሩበት ጊዜ እና እኒህን ወደ ግል በሚያዞርበት ጊዜ ጥንቃቄ ያስፈልገዋል ማዞር ያለብኝ የትኞቹ ነው ራዘር ሌሎቹ ግን እና ኤሌክትሪክ ፓወር ተወስዳቸው ሁልጊዜም ታመነጫለ ለማመንጨት ከፍተኛ የሆነ ገንዘብ ያስወጣል ከዛም ደግሞ ቀጣይነ ባለው ያመረትክ ነው ለማህበረሰቡ ተጠቃሚ የሚታደርገው እንዲ አይነት ሁልጊዜም ምርትን የሚጠይቁ ሁልጊዜም ኢፈርትን የሚጠይቁ ሁልጊዜም ቴክኖሎጂን የሚጠይቁ ሴክተሮችን ወደ ግል ዘርፍ መሸጡ ቅድሚያ ሊሰጠው ይገባል ከነዛኞቹ ይልቅ እነዚህን ጥቃ ይማር ከዛ ውጪ የካፒታል ገበያውን ለመክፈት በተለይ ሰከንዳሪ ካፒታል ማርኬት የሚባለውን መንግስት ለመክፈት እየተንደረደረ ነው ብሔራዊ ባንክም የግል ባንኮችን የፋይናንስ ተቋማትን በሙሉ ሰብስቦ ከአንድ ሙለት ጊዜ ውይይ ሲያደርግ ነበረ በኢትዮጵያ ሰከንዳሪ ካፒታል ማርኬት የሚባለው ነው የለለ አሁን ላይ የለለ እንጂ ፕራይሜሪ ካፒታል ማርኬት የሚባለው የመሰረታዊ የሚባለው አለ እሱ ምንድን ነው ፕራይሜሪ ካፒታል ማርኬት የምንለው ድርጅቶችን ለማቋቋም የምታደርገው የአክሲዮን ሽያጭ ፕራይሜሪ ካፒታል ማርኬት ይባላል ሰከንዳሪ የምንለውና ያንን አክሲዮን ስትመሰርት ድርጅት ስትመሰረት ያለህን አክሲዮን ለሁለተኛ ለሶስተኛ ወገን ስታስተላልፍ የምትሸጥበት ገበያ ነው የሌለው ለምሳሌ አንተ የአዋሽ ባንክ ወይም የዳሽን ባንክ ወይም ያንዱ የግል ባንክ አክሲዮን አለህን ንበል ያንን አክሲዮን ለእኔ ያለምንም ባንኩ ፈቃድ ምናም ሳጠይቅ መሸጥ አትችልም ያ ያንን መሸጫ ገበያ ነው የሌለው ሌሎች የውጭ አለም ላይ ስትሄድ ለምሳሌ እ ማይክሮሶፍትን ወይም ሌሎች ድርጅቶች ቶታቸው አንተ አክሲዮን ካለ ዛሬ ሁኑ ለእኔ ልሸጥል ይችላል እኔ ደግሞ ካልተኝ ዛሬ ሁኑ ልሸጥል ይችላል አለ ካፒታል ማርኬት የሚባለው የለንም እኛ ያ ነው የለ ያ ደግሞ በነገራችን ላይ በጣም ብዙ ውጭ ምንዛሬ ከማስገኘት አንፃር ምናምን ብቻ ሳይሆን ዋጋ ግሽበትን ከማነጋጋት አንጻር የሰዎችን የኢንቨስትመንት አቅም የመቆጠብ አቅም ሁሉ ከማሳደግ አንፃር የራሱ ኢምፕሊኬሽን አለው ምክንያቱም አሁን ላይ ማጋጋ በጣም እየናረ እየናረ ሲሄድ ሰው አሴት ወደ መግዛት ይሮራታል አይተከወነ ተተሰነ ሳምንት በፊት የቤት የመሬት የመኪና ዋጋ በጣም ባስደንጋጭ ሁኔታ እየጨመረ ነበር አሁን ላይ ትንሽ ረገብ ያለ ቢመስል ያን ያደረገው ምንድነው ዋጋ ግሽወቱ በቀጣይነት እየጨመረ በሌላ ቁጥር ያለችን ገንዘብ የምታስቀምጥበት አሴት ምታረግበት ገቢያው ሰከንዳሪ ካፕታል ማርኬት ስለሌለ ወደዛ አሴት ማድረግ ትሄዳለና ይህንን ሞዳሊቲ ይፈጥራል ሰከንዳሪ ካፒታል ማርኬት ማምጣትና ከፍተኛ የሆነ የኢኮኖሚ ጠቀሜታ ገንዘብ ዝውውሩን ወደ አሴት ዝውውርነት የሚጨምረው ስለሚሆን ይህን ማድረጉም ይበል የሚባልና እንደውም የሚመለከታቸው የፋይናንስ ተቋማት ጋር ውይይት አድርጎ ምክንያቱም መዘጋጀት ያለባቸው መስራት ያለባቸው ስራ አላቸው ከውጭ ልምዱ ካላቸው ድርጅቶች ጋር ነው መተው የሚፎካከሩት የሚወዳደሩትና እሱን እንዲለማመዱ ስራዎችን ተሰርቶ መተግበር ቢችል ውጤታማ ሊያደርገው ይችላል ና ሙከራዎቹ ጅመሮቹ ጥሩ ናቸው ወደ ታች ወደ መሬት የሚያደርስለትን መዋቅር የሚያደርስለትን የሰው የሚያደርስለትን ዝግጅት ግን ሊኖረው ያስፈልጋል ይህም አጠቃላይ ነው መልካም ግን አንድ የመጨረሻ ጥያቄ ላንሳ በተለይ አሁን የምንገኘው የድረ ጦርነት ወቅት ላይ ነውና እንግዲህ እርስም እንደሚገነዘቡት ጦርነት በጣም በርካታ ቀውስ ወይም ደግሞ ችግር ውስጥ ከጣለን ውስጥ አንዱ በምጣኔ ሀብት ዘርፍ የሚመደበው ነው እንግዲህ በጣም በርካታ ቢሊዮን ዶላሮችን የሚፈልግ የመልሶ ግንባታ ስራን ይፈልገው ጦርነቱ በተካሄድበት የትግራይ የአማራና አፋር አካባቢዎች ማለት ነው አጠቃላይ ጦርነቱ በደረሰበትና ና በእንዲ አይነት ወቅት ላይ መንግስት የሚያደርጋቸው የድህረ ጦርነት ግንባታ ስራዎች እስካሁን ስናነሳቸው ከነበሩት የምጣኔ ሀብት ፈተናዎች አንጻር ምን አይነት ጥንቃቄዎችን ይፈልጋል ምን አይነት ምክር ሀሳብ አሉት የሚለውን እሱን አንስተን ብናጠቃልለው ብዬ ነው ወቅት ስለሚሆን እሺ ጥሩ ሀሳብ ነው ቅድም ያነሳውልህን አንድ 1919 ላይ አንድ መጽሐፍ ከዳይ ለአንሳል ዝ በጣም ከመቶ ዓመት ኦልሞስት መቶ ዓመት ሶስት ዓመት ነው የቀረው 2015 ላይ ነው ያለ ነው እሳቸው መጽሐፍ ላይ ምን ይልም ይላል መሰለ አንድ ሀገር ማንኛውም ሀገር የመልማት ተስፋ አላት ይሉና ነገር ግን ሁለት ነገሮች ያሰጓታል ይላሉ አንደኛው የእርስ በርስ ግጭት ሁለተኛው የውጭ ንግድ ሚዛን መዛባት ናቸው ቢሆንም ይላሉ ቃል በቃል ናት ቢሆንም የመጀመሪያው ግን የሀገሪቱን ኢኮኖሚ በማጎሳቆል ትልቁን ድርሻ ይወስዳል ይላሉ የዛሬ መቶ ዓመት የተጻፈ ነውና ግጭት ለአንድ ሀገር ኢኮኖሚ በጣም ከፍተኛውን ችግር የሚፈጥረው በንግዱም በለው በምርቱም በለው ኢብን በሰውም እንቅስቃሴ ላይ ከፍተኛ የሆነ አሉታዊ አስተዋጽኦ የሚያደርስ ነውና ይሄንን ማስወገድ መቻል የኢኮኖሚውን እድገት ዋስትና እንደ መስጠት ይቆጠራል መሰረቱን ማመቻቸት እንቅስቃሴውን ማስተካከል ዋጋ በለው ስርአት በለ በለው ኢኮኖሚውን እንዲያድግ በለው ወደ ውጭ ምትልከው ምርት እንዲመረት በለው በጣም አስፈላጊ ነገር ሰላም ነው እና ይህንን ማድረጉ መንግስት የጀመረውም ነገር በጣም ጥሩ ነውና ይበል የሚባል ስራ ነው ይሄንን ግጭቱን ማስወገድ የእንቅስቃሴ ገደቦችን ማስወገድ የመጀመሪያው ስራ ነው እየተሞከረ ነው እንግዲህ ይበልበለ ከዚሁ ጋር ተያይዞ ምን ስራዎች መሰራት መቻል አለባቸው የመጀመሪያው አንድ ጥናት አጥንተን ነበር ሳይፕ ከሚባል ድርጅት ጋር ሴንተር ፎር ኢንተርናሽናል ፕራይቬት ኢንተርፕራይዝ ይባላል አንድ ጥናት አንተ እንደምር ኮምቦል ቻፋር ሶማሌና ኦሮሚያ አካባቢ በመሄድ ማለት ነው ንግድ ማህበረሰቡ ላይ ሄደ ጠይቀው የመጀመሪያው ጥያቄ ከግጭት ማግስት የሚፈልጉት የህግ የበላይነትን ማስፈል ያ ግጭት ተመልሶ አይመጣም የሚለው ነገር ከሰው አምሮ ውስጥ ማስወጣት መቻል የመጀመሪያው ፍላጎታቸው ነው ይሄ ሩል ኦፍ ነው የህግ የበላይነት ጻፍ ግጭቱ ተመልሶ እንደማይመጣ ጋራንቲ ወይ ዋስትና መስጠት ለንግዱ ማህበረሰብ ለማልኛው ማህበረሰብ የመጀመሪያው ጉዳይ ነው ይሄ የመጀመሪያው ስራ መሰራት መቻል አለበት ሁለተኛው የመልሶ ግንባታ ስራዎች መልሶ ግንባታ ስራዎች ላይ የተለያዩ አካሄዶች ሊኖሩ ይችላሉ መልሶ ግንባታ መሰረተ ልማቶች ወድመዋል እነሱ መሰረተ ልማቶች መልሶ ግንባታ ያስፈልጋቸዋል የግል ድርጅቶች ወድመዋል የነሱ ያስፈልጋል የመንግስት ድርጅቶች ወድመዋል የነሱ መልሶ ግንባታ ያስፈልጋል መልሶ ግንባታ ላይ ከግል ዘርፉ ጋር በጣም መቀናጀት ከውጭ ባላብቱ ጋር መቀናጀት ከአገር ውስጥ ባለሀብቱ ጋር መቀናጀት መንግስትም ደግሞ አንዳንዴ የበጀት ሽግግር የበጀት ዝውውር ሊያደርግባቸው የሚችላቸው አስፈላጊ የተወሰኑትን የበጀቶቹን ሊያቆያቸው የሚችሉ ፕሮጀክቶች ካሉ እነዛም ፕሮጀክቶች አጥፎም ቢሆን ወደ መልሶ ግንባታው ሊገባ ይችላል የተቻለ መጠን ደግሞ ከግሉ ዘርፍ ጋር መተባበር መቻል ምክንያቱም እንደ ድል ሆኖ ሀገሪቱ ሙሉ በሙሉ ልክ 1983 እና ከዛ በፊት እንደነበረችበት ጦርነት ውስጥ ሙሉ ሀገሪቱ አልነበረችም የተወሰነው አካባቢ ሰላማዊ የሚባል ነው እና ከዚህ ከሰላማዊ አካባቢው ካለው ወደዛም እየሄደ የግሉ ዘርፍ ኢንቨስት እንዲያደርግ የሚያበረታታ ዋስትና የሚሰጥ ህገ በላይነትን ማስፈን እና የግሉ ዘርፍም እንዲሰማራ ማድረግ ከዛ ውጭ ደግሞ ከውጭ ያለውን ባለ ሀብትና ማህበረሰብ ማበረታተና በመልሶ ግንባታው ላይ ተሳትፎና የራሱን ድርሻ እንዲያደርግ ማድረግ ይጠበቅበታል ከዚሁ ጋር ተያይዞ ከውጭ ና አለም አቀፍ እርዳታ ተቋማትና ድጋፍ ሰጪ ተቋማት እና ኤምኤፍ ሊሆን ይችላሉ እነወልድ ባንክ ሊሆን ይችላሉ የአፍሪካ ልማት ባንክ ሊሆን ይችላሉ የአውሮፓ እንዲህ አይነት ለምሳሌ ቃል እየገቡ ያሉ ድርጅቶች እነሱ ከእነሱ የሚገኘውን እርዳታና ገንዘብ በትክክል ለታለመለት ላይ ማዋል በስርዓት ገንዘብን ማድረግ ፎር መኒ አይነት አሰራርን አምጥቶ የመልሶ ግንባታው ላይ መሰራት መቻል አለበት እና እኒህ ስራዎችና ሌሎችንም መስራት ሊጠበቅበት ይችላል በዋናነት ግን ግጭቱ ተመልሶ እንዳይመጣ አስተማማኝ መሰረት መጣል ከመንግስትና ከመንግስት ብቻ የሚጠበቅ ስለሆነ የግል ዘርፍ ምንም ሊሰራው አይችልም ማንም የግል ግለሰብ ባለሀብትም ይሁን የፈለገውን ያክል የተማርኩ ነኝ ቢል ሰላማዊ እንቅስቃሴ ማምጣት ላይ መንግስት ነው ራይት ድርሻን ድርሻውን የሚወስደውና በዚህ ግን የመጀመሪያው ስራው መሆን አለበት ላለው እግዚር ያክብርልን እናመሰግናለን ለሀሳቡም ለጊዜውም ዶክተር እኔም በጣም አመሰግናለሁ መልካም ተመልካቾች የዛሬው እንነጋገር መርሃግብራችን ይህን ይመስል ነበረ በአጠቃላይ የተለያዩ ጉዳዮችን እያነሳን ቆየን ማክሮ ኢኮኖሚ ደግሞ ጥቅል ኢኮኖሚ ከምንለው ጋር በተያያዘ ማለት ነው በቆይታችን በርከት ያሉ ቁም ነገሮችን እንደጨበጣችሁ የተለያዩ ሀሳቦችን እንዳንሸራሸርም ይገባናል በኢትዮጵያ ኢኮኖሚ ባለሞች ማህበር ውስጥ ከፍተኛ ተመራማሪ የሆኑትን ዶክተር አረጋ ሹመትን ነው እንግዲ አድርገን የተለያዩ የቆየነው ሳምንት በተለያዩ ርዕሰ ጉዳዮችና እንግዶች እንገናኛለን እስከዛው ጤና ይስጥልኝ